ጤና ይስጥልን ተመልካቾቻችን፣ ከሐረሪ ቴሌቪዥን ለዕለቱ ያዘጋጀናቸውን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ዩኤል ጸጋይ። በቅድሚያም ክልላዊ ዜናዎች። የሐረሪ ክልል ግብርና ልማት ቢሮ ምርትና ምርታማነትን ለማሳደግ ቴክኖሎጂን ማሻገር የሚችል አርሶ አደር መፍጠር ላይ ማተኮር ይገባል ሲል የሐረሪ ክልል ምክር ቤት ቋሚ ኮሚቴ አሳሰበም። ቋሚ ኮሚቴው የክልሉ ግብርና ቢሮ ያከናወናቸው ያሉ ስራዎችን ተመላክቷል። አለም ገመቹ ዘግበዋለች። አያንቷ ምርት አቀርበዋለች። የሐረሪ ክልል ምክትል ፕሬዝዳንትና የግብርና ልማት ቢሮ ኃላፊ ወይዘሮ ሚስራ አብደላ በቢሮ እየተከናወኑ የሚገኙ ስራዎችን በተመለከተ ለክልሉ ቋሚ ኮሚቴ አባላት አብራርተዋል። ምግቤን ከጓሮዬ በሚል መሪ ቃል በሀገር አቀፍ ደረጃ እየተሰራበት ያለው የከተማ ግብርና እንደ ሐረሪ ክልልም በግለሰቦች ቤት፣ በተለያዩ ተቋማት፣ በትምህርት ቤቶች ቅጥር ግቢ ውስጥና በተለያዩ ቦታዎች ላይ እየተሰራ መሆኑን የጠቆሙት ወይዘሮ ሚስራ በዚህም 37 ሄክታር መሬት ለማልማት እየተሰራ ነው ብለዋል። በአራተኛው ዙር አረንጓዴ አሻራ መርሃ ግብር እንደ ሐረሪ ክልል 3.2 ሚሊዮን ችግኞችን ለመትከል ታቅዶ እየተሰራ ነው ያሉ ሲሆን በዚህም ሐረሪ የምትታወቅበትን የቡናና ፍራፍሬ ምርትን ለማስቀጠል በአትኩሮት እየተሰራ መሆኑን ጠቁመዋል። ከዕለት ተዕለት እየተባባሰ የመጣውን የኑሮ ውድነት ከማረጋጋት አንጻር በግብርናው ዘርፍ አምራች አርሶ አደርና ሸማችን ለማገናኘት ቅዳሜ ገበያ እንዲጀመር መደረጉን ጠቁመዋል። በበጀት ዓመቱ የጎዳና ውሾችን የማንሳት ስራን በተመለከተ ባለቤት ላላቸው ውሾች ክትባት እንዲሰጥ መደረጉንና ባለቤት የሌላቸውን የማስወገድ ስራ መሰራቱን ጠቁመዋል። የቋሚ ኮሚቴው አባላት ከምርጥ ዘርና ማዳበሪያ አቅርቦት ጋር ተያይዞ እየተሰሩ ስላሉ ስራዎች ማብራሪያ እየጠየቁ ሲሆን በቢሮ ኃላፊና ምክትል ኃላፊ እንዲሁም በተለያዩ የቢሮ የስራ ኃላፊዎች ማብራሪያ ተደርጎለታል። ምርትና ምርታማነትን ለማሳደግና የግብርና ቴክኖሎጂን ማሻገር የሚችል አርሶ አደሮችን መፍጠር ላይ ቢሮ ማተኮር እንደሚገባው ነው ቋሚ ኮሚቴው አቅጣጫ ያስቀመጠው። የቋሚ ኮሚቴ አባላት የክልሉ ግብርና ልማት ቢሮ በመገኘት ቢሮ እየተደረገለት ያለውን እድሳት በመጎብኘት ያደረገውን የመስክ ምልከታውን አጠናቋል። በሐረሪ ክልል በኪራይ ሰብሳቢነትና በሌሎች የስነ ምግባር ችግሮች በተገኘባቸው 50 የፖሊስ አባላት ላይ እርምጃ ተወሰደ። አባላቱ እርምጃ የተወሰደባቸው የሰብአዊ መብት ጥሰትና የሙስና ወንጀል በመፈጸማቸው፣ በህገ ወጥ ግንባታና የመሬት ወረራ ላይ በመሳተፋቸው መሆኑም ተገልጿል። የሐረሪ ክልል ፖሊስ ኮሚሽን ኮሚሽነር ነስሪ ዘከሪያ እንደገለጹት የክልሉ የጸጥታ አካላት ሰላምና ጸጥታ እንዲሰፍንና የህግ የበላይነት እንዲከበር በትኩረት በመንቀሳቀስ የህዝብና መንግስት የጣለባቸውን ኃላፊነት በአግባቡ እየተወጡ ይገኛሉ። ሆኖም ከፖሊሳዊ ስነ ምግባር ባፈነገጠ መልኩም የስነ ምግባር ጥሰት በመፈጸሙ 50 የፖሊስ አባላት ላይ እርምጃ ተወስዷል ብሏል። እርምጃ የተወሰደባቸው የሰብአዊ መብት ጥሰትና የሙስና ወንጀል በመፈጸም እንዲሁም በህገወጥ የመሬት ወረራና ግንባታ ላይ በተሳተፉ የፖሊስ አባላት ላይ መሆኑን ተናግሯል። በዚህም 15 አባላት ከኮሚሽኑ እንዲሰናበቱ መደረጉንና 35 አባላት ደግሞ እንደየጥፋታቸው ከአንድ ወር እስከ 3 ወር ከደሞዝና ከስራ መታገዳቸውን ገልጿል። ከዚህ በተጨማሪም 5 የፖሊስ አባላት ከባድ የሙስና ወንጀል ፈጽመው በመገኘታቸው በህግ ቁጥጥር ስር ውለው ጉዳያቸው እየታየ ይገኛልን ብለዋል። እንዲሁም ከህገወጥ መሬት ወረራና ግንባታ ጋር ተያይዞ 8 አባላት ላይ ክስ መከፈቱንና በ16 የትራፊክ አባላት ላይ ከስነ ምግባር ጋር በተያያዘ ምርመራ እየተደረገባቸው ነው ብለዋል። አሁን የሚታየውን የኑሮ ውድነት ለመቋቋም የከተማ ግብርና ላይ ትኩረት አድርገን እንሰራ ይገባል አሉ የሐኪም ወረዳ ነዋሪዎች። ወረዳው በኩሉ በከተማ ግብርና ላይ ለተሰማሩ የህብረተሰብ ክፍሎች አስፈላጊውን ድጋፍ እንደሚያደርግም አስታውቋል። አብዲ ኡስማን ዘግቦታል። ወንድሙ አዱኛ ያቀርበዋል። አቶ መሐመድ የሱፍ የሐኪም ወረዳ የቀበሌ 17 ነዋሪ ናቸው። ከሚሰሩበት የመንግስት ስራ ጎን ለጎን በረፍት ጊዜያቸው በከተማ ግብርና ላይ መሰማራታቸውን የሚገልጹት አቶ መሐመድ ይህም አሁን ያለው የኑሮ ውድነትን ለመቋቋም እየረዳቸው እንደሆነና በሁሉም ህብረተሰብ ዘንድ ሊሰራበት እንደሚገባ ይናገራሉ። ወደ ከተማ ግብርና ስንገባ ስራው አዳጋች ይሆንብናል ብለን ፈርተን ነበር የሚሉት ሌላኛዋ የቀበሌዋ ነዋሪ ወይዘሮ ቀበኔ ፋፋም ቆርጠን ከገባን በኋላ ግን በቀላሉ መንገድ በትንሽ ጉልበት በርካታ ጥቅሞችን እያገኘን እንገኛለን ይላሉ። በዘርፉ ውጤታማ እንደሆኑ የሚናገሩት አቶ መሐመድና ወይዘሮ ቀበኔ አሁን ላይ ከራሳቸው አልፈው የተለያዩ ጓሮ አትክልት ዘሮችን ለጎረቤትም እየሰጡ እንደሆነ ይናገራሉ። በከተማ ግብርና ስራ ምን ያህል ውጤታማ መሆን እንደሚቻል አይተናል የሚሉት እነርሱ የውሃና አፈር እንዲሁም የጸረ ተዋሲያን መድኃኒቶች በበቂ ሁኔታ ብናገኝ ከራሳችን አልፈን ለሌሎች ምሳሌ የሚሆን ስራ እንሰራለን ሲሉ ይደመጣሉ። በከተማ ግብርና ዘርፍ የሚታዩ የተዛቡ ግንዛቤዎችን ለመፍታት ከህብረተሰቡ ጋር በቅንጅት እንሰራለን ያሉት በወረዳው ግብርና
የግብርና ልማት ጽፈት ቤት የግብርና ልማት ባለሙያ አቶ ናዊ ዳውድ የከተማ ግብርና የምግብ ዋስትናን በማረጋገጥና አሁን ያለውን የኑሮ ውድነት በማቃለል ረገድ ያለው ፋይዳ ከፍተኛ በመሆኑ በዘርፉ የሚታዩ ችግሮችን ለመፍታት ጉዳዩ ከሚመለከታቸው አካላት ጋር ትኩረት አድርገን በቅንጅት እንሰራለን ብሏል። በተለያዩ ዓለም አቀፍ ክስተቶች የተከሰተውንና በሀገራችን ከፍተኛ ጫና እያደረሰ ያለው የኑሮ ውድነትን ለመቋቋም መንግስት በግብርናው ላይ ከሚሰራው ሰፊ ስራ ጎን ለጎን የከተማ ግብርና ላይም ትኩረት አድርጎ እየሰራ እንደሚገኝ ይታወቃል። ተመልካቾቻችን ከሐረሪ ቴሌቪዥን ወደ እናንተ በመድረስ ላይ የሚገኙ ዜናዎቻችን እንደቀጠሉ ናቸው። ከሀገር አቀፍ ወዳገኘናቸው ዘገባዎች አለፍን። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የአቅመ ደካሞችን ቤት የማደስ መርሃ ግብርን አስጀመሩም። በተጨማሪ ዜና ወሰን ተሻጋሪ የበጎ ፈቃድ አገልግሎት ለፓን አፍሪካኒዝም ንቅናቄ ማጠናከሪያ እንዲውል እንደሚሰራም የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋ ያስታወቁም። እነኝንና ሌሎች ሀገር አቀፍ ዘገባዎችን ሌንሽ መልስ እንደሚከተሉት አቀርባቸዋለች። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የአቅመ ደካሞችን ቤት የማደስ መርሃ ግብር አስጀመሩ። መንግስት ዋና ትኩረት የሚሰጠው የዜጎችን ደህንነት ማረጋገጥ፣ ከኑሮ ውድነት ጋር ያለውን ችግር መፍታት እንዲሁም የአቅመ ደካሞችን ኑሮ ማሻሻል መሆኑን ገልጸዋል። የውጭ ጉዳይ ሚኒስትር ከአመት በፊት ከአዲስ አበባ ውጪ በተለያዩ አካባቢዎች ተመሳሳይ ስራ መስራታቸውን አስታውሰው በዚህ ክረምት ግን ከባለፈው አመት በተሻለ መልኩ በርካታ አቅመ ደካሞችን ቤት የማደስ ስራ ይከናወናል ብለዋል። የቤቶቹ እድሳት እስኪጠናቀቅ ድረስ በቅርብ ክትትል እንደሚደረግና በአጭር ጊዜ ውስጥ ተጠናቀው ለነዋሪዎች ዝግጁ እንዲሆኑ እንደሚደረግም አቶ ደመቀ ተናግረዋል። በዛሬው ዕለት የመኖሪያ ቤታቸው እድሳት የተጀመረላቸው አቅመ ደካሞች በሐምሌ 19 አካባቢ ለበርካታ ዓመታት ይኖሩ እንደነበር የተገለጸ ሲሆን ላለፉት ዓመታት ለኑሮ ምቹ ባልሆነ ሂደት ውስጥ ያለፉ መሆናቸው ተገልጿል። ወሰን ተሻጋሪ የበጎ ፍቃድ አገልግሎት ለፓን አፍሪካኒዝም ንቅናቄ ማጠናከሪያ እንዲውል እንደሚሰራ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ አስታወቁ። በጎነት ለኢትዮጵያ ከፍታ በሚል መሪ ሀሳብ የዘንድሮ ወሰን ተሻጋሪ የክረምት ወጣቶች በጎ ፍቃድ በድሬዳዋ የተጀመረ ሲሆን በሀገር አቀፍ ደረጃ በሚካሄደው በዚሁ መርሃ ግብር 19 ሚሊዮን ወጣቶች እንደሚሳተፉ ተገልጸዋል። በድሬዳዋ ተገኝተው መርሃ ግብሩን ያስጀመሩት ሚኒስትሯ እንዳስታወቁት በወሰን ተሻጋሪ የበጎ ፍቃድ ስራ ላይ የተሰማሩ ወጣቶች የሀገሪቱን መሰረታዊ የማህበራዊ አገልግሎት ችግሮች ለመፍታት እያደረጉት የሚገኙት ተግባራት በውጤት እየታጀበ ይገኛል። ወጣቱ ትላንት ለሀገሩ ሉዓላዊነት መከበር የከፈለውን መስዋዕትነት ዛሬ ደግሞ የኢትዮጵያን ልማትና እድገት ለማረጋገጥ የተቀናጀ ጥረት እያደረገ መሆኑን ነው ሚኒስትሯ የገለጹት። የድሬዳዋ አስተዳደር ምክትል ከንቲባ ሀርቢቦ እንዳሉት የወጣቶች የበጎ ፍቃድ አገልግሎቶች የከተማዋን ማህበራዊ ችግሮች ትርጉም ባለው መንገድ እያቃለሉ ይገኛሉ። በዘንድሮ መርሃ ግብርም የአረጋውያን ቤት ከማደስ ሌላ የአረንጓዴ አሻራ ስራ እንደሚጠናከርም ነው ያመላከቱት። ሌብነትን የሚጠየፍ ዜጋ ለማፍራት የፈተና ኩረጃ ኖርነት የሁሉም አጀንዳ መሆን እንዳለበት የሀገር አቀፍ ፈተናዎች ኤጀንሲ ገለጸ። በሀገር አቀፍ ፈተናዎች ኤጀንሲ የፈተና ዝግጅትና አስተዳደር ዳይሬክተር አቶ አስማማው እስተዚያ እንደገለጹት ሌብነትን የሚጠየፍ ዜጋ ለማፍራት ከጅምሩ የኩረጃ ችግርን መፍታት ወሳኝ ጉዳይ በመሆኑ ችግሩ ለአንድ ተቋም የሚተው ሳይሆን ህዝባዊ ርብርብ ይፈልጋል። የኩረጃ ተዋናዮች ፈርጀ ብዙ በመሆናቸው በክትትል ለይቶ ለማስቀመጥ አስቸጋሪ ነው ያሉት ዳይሬክተሩ፣ መንስኤዎቹ ግን ለትምህርት ያለው ግንዛቤና ፍላጎት መቀነሱ፣ የመማር ማስተማር ሂደቱ ላይ ውስንነት መኖርና የወላጆች ብሎም የማህበረሰቡ ክትትል ማነስ መሆናቸውን ማስቀመጥ እንደሚቻል አስገንዝበዋል። አንዳንድ የፖለቲካ ሰዎች ዘንድ ትምህርትን የፖለቲካ መሳሪያ የማድረግ ዝንባሌ በጥቅሉ የመማር ማስተማር ሂደቱ ላይ የሚያሳድረው ተጽዕኖ ቀላል አለመሆኑን የጠቆሙት ዳይሬክተሩ ተወደደም ተጠላም የነገው አገር ተረካቢ የአሁኑ ትውልድ በመሆኑ የሀገሪቱ ዕጣ ፈንታ እንዲሰምር ትምህርቱን ከፖለቲካ በማላቀቅ በተለይ በእውቀቱና በክህሎቱ የታነጸ ዜጋ ለማፍራት ኩረጃን መከላከል የሁሉም ድርሻ መሆን ያስፈልጋል ብለዋል። ፊያስ በተባለ የኦንላይን ማጭበርበሪያ ድርጊት ገንዘባቸውን ያጡ ሰዎች ለህግ አስከባሪ አካላት ጥቆማ በመስጠት ትብብር እንዲያደርጉ የፋይናንስ ደህንነት አገልግሎት ጠየቀ። የማህበራዊ ሚዲያዎችን በመጠቀም የበርካታ ሰዎችን ገንዘብ ከሰበሰቡ በኋላ አድራሻቸውን በማጥፋት የተሰወሩ አካላት መኖራቸው ከደረሰ ጥቆማና ከተለያዩ ምንጮች መረዳት መቻሉን የጠቆሙት የፋይናንስ ደህንነት አገልግሎት የኮሚኒኬሽን ዳይሬክተር አቶ እንዳለ አሰፋ ይህንን ጉዳይ አስመልክቶ ከህግ አስከባሪ አካላት ጋር በመተባበር የተጣራ መሆኑን ገልጸዋል። ማህበረሰቡም በአጭር ጊዜ
ለመለወጥ በሚል ህጋዊነቱን ሳይረጋግጥና በሚያውቋቸው ሰዎች በመሳብ የወንጀሉ ሰለባ እየሆነ መምጣቱን ገልጸዋል። ህብረተሰቡ የማህበራዊ ሚዲያዎችን በመጠቀም የሚሰሩ ስራዎች ላይ ሲሳተፍ አብረው የሚሰሩት አካል በኢትዮጵያ ህጋዊ ቅና ያለው መሆኑንና ትክክለኛ ማንነት እንዲሁም አራሻ ያለው መሆኑን ማረጋገጥ እንደሚገባ ይገለጹት ኃላፊው ያለምንም ስራ እንደቀል የሚሰበሰብ ሀብት ሊኖር እንደማይችል በመገንዘብ መሰል ስራዎች ላይ በጥንቃቄ መንቀሳቀስ እንደሚያስፈልግ ተናግረዋል። በመሆኑም ህብረተሰቡ ከእንደዚህ አይነት የማጭበርበር ተግባር ራሱን ሊጠብቅ ይገባልም ነው ያሉት። በመጨረሻም ወደ ስፖርታዊ ዘገባዎቻችን ስናልፍ ትምህርት ቤቶች ተተኪ ስፖርተኞችን ከማፍራት አንጻር የሚኖራቸው አስተዋጽኦ የጎላ መሆኑ ተገለጸ። የ2014 የሐረሪ ክልል ትምህርት ቢሮ አመታዊ ስፖርት ውድድር በዛሬው ዕለት ፍጻሜውን ያገኘ ሲሆን በፍጻሜው በተደረገ የእግር ኳስ ውድድር ሐረር ሁለተኛ ደረጃ ትምህርት ቤት አባድር ሁለተኛ ደረጃ ትምህርት ቤትን በፍጹም ቅጣት ምት አሸንፏል። ይርነቃቸው ጌታቸው ተጨማሪ አለው። በሐረሪ ክልል ትምህርት ቢሮ አዘጋጅነት እንዲሁም የክልሉ ስፖርት ኮሚሽንና እግር ኳስ ፌዴሬሽን ጋር በመቀናጀት ላለፉት ሳምንታት ሲካሄድ የቆየው የተማሪዎች የስፖርት ውድድር በዛሬው ዕለት ፍጻሜውን አግኝቷል። በዘንድሮ ውድድርም በክልሉ በሚገኙ ሁለተኛ ደረጃ ትምህርት ቤቶች መካከል የእግር ኳስ ጨዋታዎች ተካሂደዋል። በዚህ መሰረት ዛሬ በተደረገ የፍጻሜ ጨዋታ ሐረር ሁለተኛ ደረጃ ትምህርት ቤት አባድር ሁለተኛ ደረጃ ትምህርት ቤትን በማሸነፍ የዋንጫ ተሸላሚ ሆኗል። መደበኛ የጨዋታ ክፍለ ጊዜያቸውን 0-0 ያጠናቀቁት ትምህርት ቤቶቹ በቀጣይ አሸናፊውን ለመለየት በተሰጠ መለያ ምትም ሐረር ሁለተኛ ደረጃ ትምህርት ቤት 5-4 በሆነ ውጤት አሸንፏል። ውድድሩን አስመልክቶ ያነጋገርናቸው የሐረሪ ክልል ትምህርት ቢሮ ኃላፊ አቶ ሙክታር ሳሊ ባለፉት ዓመታት በኮቪድ-19 ምክንያት ውድድሩ አለመካሄዱን ገልጸው ዘንድሮ ግን በእግር ኳስ ብቻ በሁለተኛ ደረጃ ትምህርት ቤቶች መካከል መካሄዱን ጠቁመዋል። የዘንድሮ ውድድርም በከፍተኛ ፉክክር እንደተካሄደበትና ደጋፊዎችም ስፖርታዊ ጨዋነት በተላበሰ መልኩ ውድድሮች ላይ እንደታደሙ አስታውቋል። ስፖርት ውድድሮች ሲደረቡ አንድነትን፣ ወንድማማችነትን፣ መቻቻልን፣ መተሳሰብን፣ ሰላምን ጭምር ማስፈንን አንግቦ ነው ስፖርታዊ ውድድሮች የሚደረጉት። በእርግጥ አንዳንድ ጊዜ በመሀል ግጭቶች ሊኖሩ ይችላሉ። እነዚህን ግጭቶች ሚኒማይዝ ማድረግ ያስፈልጋል። ከዚህ አንጻር ከስፖርት ኮሚሽን ጋርም ጭምር በጋራ ከፖሊስ ኮሚሽንም ጋር በጋራ ሆነን አጠቃላይ በዚህ ስፖርት ላይ የሚሳተፉ ትምህርት ቤቶች ርዕሰ መምህራንን የስፖርት መምህራኖች ጋር ዲሲፕሊን በተሟላ መልኩ ልጆች እንግዲህ ሲደግፉም ሲጫወቱም ይህንን መርህ ሳይጥሱ እንዲያደርጉ ሰፊ እንግዲህ የግንዛቤ ስራዎችን ሰርተናል። በዛም እንግዲህ ፈጣሪ ይመስገን ምንም ችግር ሳይፈጠር በደመቀና ኢንተርቴይኒንግ በሆነ መልኩ ጥሩ ዲሲፕሊን እየተመራ ያለበት ሁኔታ ነው ያለው። ግቡን ከማሳካት አንጻርም ማለት ነው እኛ ትልቅ በትምህርታቸው መነሳሳት እንዲፈጠር አሁን ኮሮና የፈጠረውን ትንሽ ጋፕ ማለት ነው ዶርማንትነስን አንቅቶ ሁሉም ደጋፊውም ሲመጣ ተነቃቅቶ ወደ ትምህርቱም ሲመለስ በነቃ ህሊናው ማለት ነው ወደ ትምህርቱ እንዲገባ ተወዳዳሪውም ስፖርቱ ላይ የሚያሳየውን ውድድር ወደ ትምህርቱም ጭምር እንዲያመጣ አስበን ይሄም ዞሮ ዞሮ ተማሪዎች ስነ ምግባርና ባህሪ ላይ የራሱ የሆነ አስተዋጽኦም እንዲኖረው ታስቦ ነውና መሸናነፍ እና ዋንጫ መውሰድ ብቻ አይደለም። ስለዚህ ይሄንን በሰፊው ያሳካልን ነው የሚል ግምገማ ነው ያለን። እንደ ኃላፊው ገለጻም የትምህርት ቤቶች የስፖርት ውድድር መካሄዳቸው ለተተኪ ስፖርተኞች መፍለቂያ መንገድ መሆኑን ገልጸው በተለይም ከትምህርት ጎን ለጎን በስፖርት የዳበረ ዜጋ ለማፍራት በሚደረገው ርብርብ ላይ የላቀ አስተዋጽኦ እንደሚኖረው አስረድተዋል። በስፖርት ውድድር ውስጥ ማለፋቸው ለትምህርት ጥራት ራሱ ማለት ነው ለትምህርት አቀባበላቸው 15% ያህል አስተዋጽኦ አለው የሚል ነውና ከዚህ አንጻር ትምህርት ቤት የስፖርት ውድድሮች እስካሁን ሲደረግ እንደነበረው የትምህርት የስፖርት በተለይ
የተለያዩ ስፖርት አይነቶች ሀገራችን ወክሎ ማለት ነው የሚሳተፉ መነሻቸውም ከመሆኑ ጋር ተያይዞ እዚህ ላይ በርትተን መስራት የሀገራችንንም ስፖርት ማለት ነው ጎን ለጎን ማጠናከር ነው ብለን ስለምናስብ ነው ይሄን ውድድር እያደረግን ያለነውና ከትምህርቱ ጎን ለጎን ማለት ነው። ከዛ ውጪ ያው እንደምታውቀው በጣም ብዙ ተመልካቾችም ጭምር ማለት ነው አትሊስት አራት ላይ በአብዛኛው የማዛውተሪያ ቦታዎችም የሉም። ለዚህ የተለያዩ ሱሶች ውስጥ ወጣቶች የሚያልፉበት ሁኔታ ነው ያለው። ስለዚህ ይሄንን በመዘጋጀቱ ያው ሜዳው ሞልቶ ነው ያለው እንደምታዩት። ሌላ ጊዜም እንደዚህ በየውድድሩ ያለው ነገር ደመቅ ባለ ሁኔታ ትምህርት ቤቶች መሃል ፉክክሮችም አትሊስት ማለት ነው ይሄ ድጋፉ ምኑን ባካተተ ሁኔታ በደመቀ ሁኔታ እየተካሄደ ያለበት ሁኔታ ነው ያለው። አቶ ሙክታር አክለውም ተማሪዎች በቀጣይ ቀናት ለሚጀመሩት ፈተናዎች ትኩረት ሰጥተው ጥናት ማድረግ እንዳለባቸው ገልጸው መጪው የክረምት ጊዜያትንም የረፍት ጊዜያቸውን አለባሌ ቦታ ከመዋል ተቆጥበው በስፖርትና በንባብ ጊዜያቸውን እንዲያሳልፉ መልእክታቸውን አስተላልፈዋል። የሐረሪ ክልል ስፖርት ኮሚሽን ኮሚሽነር አቶ ያሲን ዩሱፍና የክልሉ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ፈቲ አብዱል ሰመድ እንደሚሉትም ውድድሩ በከፍተኛ ተመልካች ቁጥር እንደተካሄደ ገልጸው በተለይም ለክልሉ ተተኪ የሚሆኑ ብርቱ ተጫዋቾች የታዩበት ውድድር እንደሆነም ገልጸዋል። ከዚህም በተጨማሪ ላለፉት ዓመታት ተቀዛቅዞ የነበረውን የክልሉ ስፖርት ለማነቃቃትና ስፖርት ቤተሰቡ ወደ ሜዳ እንዲመለስ ውድድሩ ያደረገው አስተዋጽኦ ከፍተኛ መሆኑን ገልጸዋል። እንደ እግር ኳስ ስናየው የኢትዮጵያ እግር ኳስ የሚያድገው በትምህርት ቤቶች በእውነቱ በጣም ብቃቱ ያላቸውና ተደብቀው ያሉ ልጆች የሚያዩበት ሁኔታ ነው ያለው አሁን ዛሬ በዚህ በትምህርት ቤቶች ውድድር። ስለዚህ እንደሚታወቀው እንደ ሐረር ከተማ ሐረር ሲቲ ቡድን አለ። ለዛ ሐረር ሲቲ ቡድን እዚህ ተጫዋች ጠፍቶ አይደለም፣ ነገር ግን ውድድር ተደርጎ የምናይበት ሁኔታ ባለመኖሩ አንዳንድ ልጆችን ከደቡብ ከተለያዩ ቦታ አስመጥተው እያስፈረሙ እያጫወቱ ያሉበት ሁኔታ ነው ያለው። ነገር ግን ዛሬ እዚህ ላይ የሚጫወቱትን ልጆች እውነቴን ነው የምልህ ለሐረር ሲቲ በደንብ ተመልምለው መጫወት የሚችሉና ብቃት ያላቸው ልጆችን ስላየን ከትምህርት ቤት በወንዶች ብቻ ሳይሆን የሴቶችንም እግር ኳስ ቀጣይ የምናደርግበት ሁኔታ እንፈጥራለን። ውድድሩም መልካም ነው። ይህንን ውድድር ከመጀመራችን በፊት ያው በኮቪድ-19 ምክንያት ውድድሮች የስፖርታዊ የትምህርት ቤቶች የሃይ ስኩሎች ስፖርታዊ ውድድሮች ተቋርጦ ነበረ። ያንንም በማስመልከት አሁን ከኮቪድ-19 በሽታ በኋላ ለመጀመሪያ ጊዜ በእግር ኳሱ ስፖርቱ ከእንደገና እንዲጀመርና የክልላችን እግር ኳስ ደግሞ ለማሳደግ በሃይ ስኩሎች አሊያም ደግሞ በትምህርት ቤቶች ላይ ቢሰራ መልካም መሆኑን በሶስቱም በኩል ውይይት ተደርጎ ትምህርት ቢሮን ባደረገልን ትልቅ ድጋፍ ይህንን የእግር ኳስ ውድድር ጀምረናል። ትምህርት ቤት ውስጥ አሊያም ደግሞ ሃይ ስኩል ውስጥ እግር ኳሱን ማሳደጉ ላይ ወደፊትም የምንሰራበት የሚሆነው ምክንያቱም ከእድሜ አንጻርም ልጆቹ ጥሩ እድሜ ላይ የሚገኙ ናቸው። ለዛ በየአመቱ የሚደረግ ውድድርና የማይቋረጥ ይሆናል ብዬ ተስፋ አደርጋለሁ። እንኳን ባላ እና ለክልላችን እግር ኳስ ደግሞ የሚያበረክተው ሚና በጣም ከፍ ያለና ላቅ ያለ ነው። መጪው የክረምት ጊዜንም ተማሪዎች በስፖርት ጊዜያቸው እንዲያሳልፉ ፌዴሬሽኑና ኮሚሽኑ ተቀናጅተው እየሰሩ እንደሆነ ገልጸው ለሌላ አገልግሎት እየዋሉ ያለ ስፖርት ሜዳዎችን የማስመለስና ውድድሮችን ለማካሄድ ቅድመ ዝግጅት ስራዎች እየተከናወኑ እንደሚገኝም ተናግሯል። በዛሬው ዕለት ፍጻሜውን ባገኘው የትምህርት ቤቶች ውድድርም የሐረር ሁለተኛ ደረጃ ትምህርት ቤት ተጫዋች የሆነው ያሬድ ሲሳይ ኮከብ ተጫዋች ተብሎ ሲመረጥ፣ በኮከብ ጎል አስቆጣሪ በኩል ሙራድ አህመድ በስድስት ጎል አሸናፊ ሆኗል። ከዚህም በተጨማሪ በልዩ ተሸላሚ ዘርፍ ለክልሉ ስፖርት እድገት አስተዋጽኦ ላበረከቱት ለአቶ ባህታ አብርሃና ለአቶ አህመድ አሰን የዋንጫ ሽልማት ተበርክቶላቸዋል። ድሬ ጠያራ ሁለተኛ ደረጃ ትምህርት ቤት ደግሞ የዘንድሮው የትምህርት ቤቶች ውድድር የጸባይ ዋንጫ ተሸላሚ ሆኗል። ተመልካቾቻችን ከሐረሪ ቴሌቪዥን ለዕለቱ ያዘጋጀናቸው ዜናዎች እስካሁኖቹን ይመስሉ ነበር። ቀሪ ሐረሪ ቴሌቪዥን መሰናዶዎች ወደ እናንተ መረሳቸውን ይቀጥላሉ። መልካም ቆይታም